ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን መሐሪ ነውና ክርስቶስ ይማረን መሐሪ ነውና ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን መሐሪ ነውና ክርስቶስ ይማረን መሐሪ ነውና ካህናት በመቅደስ የሚያገለግሏት ታቦተ ምስጢሩ የቅዱስ ቃልና የክህነት መዓዛ የሽቷቸው ሙዳይ የጣዕሙ ማዕጠን ሰዋሰው ያዶናይ የጣዕሙ ማዕጠን ሰዋሰው ሰዋሰው ያዶናይ በአሜነ ዚአ ለማርያም ንገኒ ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን መሐሪ ነውና ክርስቶስ ይማረን መሐሪ ነውና እስራኤል ከስደት ከግብፅ ሲድኑ ታላቁን እጅ አይተው በሙሴ እንዳመኑ ከጸላኤ ሰናይ ግዞት ላመለጥን የታመነች እናት ከመስቀል ተሰጠ የታመነች እናት ከመስቀል ተሰጠ በአሜነ ዚአ ለማርያም ንገኒ ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን መሐሪ ነውና ክርስቶስ ይማረን መሐሪ ነውና ለእርሷ ካልተገዛ ሕዝቡና መንግሥቱ ፈጽሞ ይጠፋል ይላል በትንቢቱ። ጽዮን ጽዮናችን አዲሲቷ ሐመር የተስፋው ፍጻሜ ሲሳይ ናት ለፍጡር የተስፋው ፍጻሜ ሲሳይ ናት ለፍጡር በአሜነ ዚአ ለማርያም ንገኒ ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን መሐሪ ነውና ክርስቶስ ይማረን መሐሪ ነውና ፍጥረትን በሚያስምር በእናቱ ልመና ክርስቶስ ይማረን መሐሪ ነውና ክርስቶስ ይማረን መሐሪ ነውና ዘኢትዮጵያ